ሰላም ጤና ይስጥልን ውድ የኦሮሚያ 11 ተመልካቾች፣ ይህ በሳምንት ሁለቴ የሚቀርብላችሁ ሰሞነኛ መረጃችን ነው። ቆይታችሁ አይለየን። በመጀመሪያው መረጃችን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትላንት ባወጣው ጋዜጣዊ መግለጫ ከሕግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አመራሮች በአፋጣኝ ከእስር ሊለቀቁ ይገባል አለ። ኮሚሽኑ ሌሎች የቅድመ ክስ ታሳሪዎች ታማኝ ክስ ካልቀረበባቸው በአፋጣኝ ከእስር ሊለቀቁ ይገባልም ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከእስረኞች ቤተሰቦች አቤቶታዎች መነሻነት ሪፖርቱን ማውጣቱን አስታውቋል። ካለፈው መጋቢት 1 እስከ 10 2014 ዓ.ም በቡራዩ ከተማ፣ በገላን ከተማና በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንንና የኦሮሚያ ጠቅላይ አቃቤ ሕግ ተወካዮችን በማነጋገር ምርመራ አድርጌያለሁም ብሏል። በተጨማሪም በተለያዩ ጊዜያት እስረኞቹን በሚመለከት በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን ተመልክቷል። በዚህ ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነፃ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ አመራሮችና አባላት ከወራት እስከ 2 ዓመት ለሚሆን ጊዜ በእስር ላይ ይገኛሉም ብሏል። አመራሮቹ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስር ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ፣ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን ኢሰመኮ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ ይገባልም ብለዋል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድበት ይገባል ብሏል። የኢሰመኮ ሲቪል ፖለቲካ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በበኩላቸው በተለይም ታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ይገባ ነበር ብሏል። በተግባር ግን የተገላቢጦሽ መሆኑ አሳዛኝ መሆኑን ገልጸው ጉዳዩ አፋጣኝ እልባት ያስፈልገዋል ሲሉ አሳስበዋል። በቀጣይ የምናገኘው መረጃ መንግስት ከአንድ ወር በፊት የኦሮሞ ነጻነት ሰራዊት ማጥፋት በማለት በመላው ኦሮሚያ ያወጀውን ውጊያ ተከትሎ ግድያ በኦሮሞ ተወላጆች ላይ እየተፈጸመ ይገኛል። የመንግስት የጸጥታ ኃይሎች ኦሮሚያን ጨምሮ በተለያዩ የአገሪቱ አካባቢዎች ከነጻነት ሰራዊቱ ጋር ግንኙነት አላችሁ አሊያም ደጋፊ ናችሁ በማለት ግለሰቦችን በጅምላ እንዲሁም በነጠላ እየገደሉ እንደሚገኝ መረጃዎች ያሳያሉ። በተደጋጋሚ የኦሮሞ ተወላጆች እየተገደሉና እየታሰሩ፣ ንብረታቸው እየተዘረፈ፣ ቤቶቻቸው እየተቃጠሉ እንደሚገኙ ከኦሮሚያ የተለያዩ ከተሞችና ወረዳዎች ለኦሮሚያ 11 ሀሳባቸውን የሰጡ ምንጮች በተደጋጋሚ ይናገራሉ። በተለይም በምዕራብና ምስራቅ ሸዋ፣ በደቡብ ምዕራብ ሸዋ፣ በአራቱ የወለጋ ዞኖች፣ በኦሮሞ ልዩ ዞን ወሎ፣ በሁለቱ የጉጂ ዞኖች ምዕራብ አርሲ፣ መተከልና ሌሎች ቦታዎችን ጨምሮ በሰላማዊው ነዋሪ ላይ ግድያ በተደጋጋሚ እየተፈጸመ እንደሆነ ይታወቃል። ከቀናት በፊት ግንቦት 17 2022 በመተከል ዲባጥ ወረዳ ጋሌሳ ቀበሌ አባጃና መንደር ነዋሪ የሆነ ከፍ ያለው አበበ የተባለ ወጣት ወደ መኖሪያው በመመለስ ላይ እያለ በመንግስት ኃይሎች መገደሉን የአካባቢው ምንጮች ገልጸዋል። ይህ ግድያ የተፈጸመው ወጣቱ ለማንኛውም አይነት እስራትም ሆነ ጥያቄ ሳይቀርብ እንደሆነ ምንጮቻችን አክለው ገልጸዋል። በመተከል ዞን ብዙ ወረዳዎች እስራት እየበረታ በመምጣት ከአባ ገዳ እስከ እናቶች ጭምር ያለምንም ወንጀል ለእስር መዳረጋቸውን በመግለጽ ችግሩ ተባብሷል ይላሉ የኦሮሚያ 11 ምንጮች። በሌላ በኩል ከሰሞኑን በምዕራብ ሸዋ ግንደበረት ወረዳ ቃሬ ዶቢ ቀበሌ የመንግስት የጸጥታ ኃይሎች 12 ሰዎችን ሲገሉ 3 ማቁሰላቸው ተነግረዋል። ከገደሏቸውም በኋላ አስክሬናቸው እንደተጣለ ያገኘናቸው መረጃዎች ያመላክታሉ።
ከተጣሉ አስክሬኖች ውስጥም የአራቱ አስክሬን የተገኘ ሲሆን ስማቸው ሲጫሌ ጂፋር ዘላለም አበራና አብርሃም ቲክሳ የተባሉ ሁለተኛ ደረጃ ትምህርት ቤት ተማሪዎች መሆናቸውም ተነግሯል። የተገኘው አራተኛው አስክሬን የዘጠኝ ልጆች አባት የሆነ ሙለታ ቡካ የተባለ ጎልማሳ መሆኑ ተነግሯል። በተመሳሳይ ዘለቀ የሚባል ሰው ከቆሰሉት ሶስቱ መሆኑ ተገልጿል። ምንጮች ግድያው የተፈጸመባቸው ነዋሪዎች አርሶ አደሮችና ተማሪዎች መሆናቸውን በመጥቀስ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል መገደላቸውን ነግረውናል። መንግስት በበኩሉ የኦሮሞ ነጻነት ሰራዊቱን ለማጥፋት የጀመረው ዘመቻ እየተሳካለት እንደሆነ ይገልጻል። ሆኖም ኦሮሚያ 11 ከተለያዩ የኦሮሚያ ክፍል ያነጋገራቸው ነዋሪዎች ክልሉ ወደ ጦርነትና እልቂት መለወጡን በመግለጽ ከፍተኛ የጸጥታ ስጋት መኖሩን ይናገራሉ። በተያያዘ መረጃ መንግስት በቤንሻንጉል ጉሙዝ ክልል መተከል ዞን ያሰማራቸው የኮማንድ ፖስት ኃይሎች በድባጥ ወረዳ ሁለት ነዋሪዎች ላይ ግድያ መፈጸማቸውን ምንጮች ገለጹ። ኦሮሚያ 11 ያነጋገራቸው ነዋሪዎች ከሟቾች መካከል አንዱ ወጣት ለሜሳ ዋቅቶ ላይ የሚባል የድባጥ ወረዳ ባርባር ቀበሌ ነዋሪ የነበረ መሆኑን ነግረውናል። ወጣቱን ከመኖሪያው አካባቢ በመንግስት ኮማንድ ፖስት አባላት ተይዞ ወደ ጊቦ ቀበሌ አካባቢ ወስደው ገድለው እንደጣሉት ያነጋገርናቸው ነዋሪ ገልጸዋል። በተመሳሳይ መልኩ ግድያ የተፈጸመባቸው የዚህ ወረዳ ጨቆርሳ ቀበሌ ነዋሪ የሆኑና የሁለት ልጆች አባት የሆኑት አቶ ወርቁ ዋቅጅራ እንደሚባሉ ምንጮቻችን ነግረውናል። የአካባቢው ህብረተሰብ አስክሬናቸውን ከተጣለበት አንስቶ መቅበሩን የገለጹልን ነዋሪዎች ሟቾችን በማንኛውም የፖለቲካ እንቅስቃሴ ውስጥ አይተን አናውቅም፣ ይልቁንስ ሟቾች በህብረተሰቡ ተወዳጅ ነበሩ በማለት ያስታውሷቸዋል። በተመሳሳይ መረጃ በምዕራብ አርሲ ዞን ሻሸመኔ ወረዳ በጣጤሳ ቀበሌ ግንቦት 13 2022 በመንግስት የጸጥታ ኃይል አንድ ሰው መገደሉ ታውቋል። በዚህ ቀን የተፈጸመው ግድያ መንስኤም ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለህ በሚል መሆኑም ታውቋል። ሌላው የዚህ ሳምንት መረጃችን በወለጋ ሆሮ ጉድሩ ዞን ጽንፈኛ የአማራ ታጣቂዎች የኦሮሞ ህዝብን ከቀያቸው ማፈናቀል አጠናክረው መቀጠላቸው ተነገረ። ከአካባቢው ያነጋገርናቸው ነዋሪዎች የአማራ ታጣቂዎች በጃርደጋ ጃርቴ ወረዳ ዳርጌ ኮትቻ ቀበሌ ነዋሪውን በመዝረፍ ከቀዬው አፈናቅለው የአርሶ አደር ተፈናቃዮችን መሬት እያረሱ እንደሆነ ነዋሪዎች አስረድተዋል። ይህ የጽንፈኝነት ድርጊት በሆሮ ቡሉቅ ወረዳ በቦኔ አቡናና ዋቦ ቀበሌዎች ላይም እየደረሰ መሆኑንና ነዋሪዎች በእነዚህ የአማራ ታጣቂዎች ጥቃት ከቀያቸው እየተሰደዱ እንደሆነ ምንጮች ገልጸዋል። የአካባቢው የመንግስት አስተዳደር በእነዚህ ታጣቂዎች የሚደርሰውን የጥፋት ድርጊት እያወቀ ምንም አላደረገም በማለት ያነጋገርናቸው ነዋሪዎች ቅሬታቸውን ይገልጻሉ። ሌላው በሰሞነኛ መረጃችን የምናገኘው በኢትዮጵያ፣ ኬንያ እና ሶማሊያ በየ48 ሰከንድ አንድ ሰው ሊሞት እንደሚችል አንድ ሪፖርት አመለከተ። ኦክስፋም ኢንተርናሽናል እና ሴቭ ዘ ቺልድረን ባወጡት አዲስ ዘገባ አንድ ሰው በየ48 ሰከንድ በረሃብ ሊሞት እንደሚችል አስጠንቅቀዋል። በድርቅ በተጠቁት ኢትዮጵያ፣ ኬንያ እና ሶማሊያ በዋነኝነት በቀጠለው ከባድ ድርቅና ዓለም በተደጋጋሚ ድርቁን ለመከላከል ማድረግ የሚገባውን ባለማድረጉ አደጋው መፈጠሩም ተነግሯል። በ2011 እንደ አውሮፓውያን አቆጣጠር በሶማሊያ ከ260,000 በላይ ሰዎችን ሕይወት የቀጠፈው ድርቅ የተከሰተው ረሃብ ምላሽ በመዘግየት መሆኑን ሪፖርቱ ጠቅሟል። ሪፖርቱ በወቅቱ ከግማሽ በላይ ሟቾች ከ5 ዓመት በታች የሆኑ ሕፃናት እንደሆኑም አስታውሷል። ዓለም በምስራቅ አፍሪካ ያለውን አስከፊ ረሃብ መከላከል አቅቶታልም ብሏል። በመላው የሶማሊያና ኢትዮጵያ ክፍሎች ወደ ግማሽ ሚሊዮን የሚጠጉ ሰዎች ለረሃብ ተቀራራቢ ለሆኑ ችግሮች ተጋልጧል ብሏል ሪፖርቱ። በኬንያ 3.5 ሚሊዮን ሰዎች በከፍተኛ ረሃብ እየተሰቃዩ ነው የሚለው ሪፖርቱ የዩክሬን ጦርነትን ጨምሮ ሌሎች ቀውሶች የቀጠናውን የረሃብ ቀውስ እያባባሱ መሆናቸውን የጠቀሰው ሪፖርቱ የእርዳታ ጥሪዎች ተገቢውን ምላሽ እያገኙ አይደለም ብሏል። በሶስቱ ሀገራት ለከፍተኛ ረሃብ የተዳረጉ ሰዎች ቁጥር ካለፈው ዓመት ጀምሮ በእጥፍ መጨመሩን ሪፖርቱ አመልክቶ 10 ሚሊዮን የነበረው የቀውስ ተጎጂ ቁጥር ከ23 ሚሊዮን በላይ መድረሱን ጠቁሟል። በቀጠናው ከጊዜ ወደ ጊዜ እየታዩ ያሉ የማስጠንቀቂያ ምልክቶች ቢኖሩም የዓለም መሪዎች በጣም ዘግይተው ምላሽ በመስጠታቸው አሁንም በሚሊዮን የሚቆጠሩ ሰዎች ለአስከፊ ረሃብ ተዳርገዋል ብሏል ድርጅቶቹ። ረሃብ የፖለቲካ ውድቀት ነው ሲሉ የኦክስፎም ኢንተርናሽናል ዋና ዳይሬክተር ገብርኤላ ቡቸር ተናግረዋል።
ስር የሰደዱ ቢሮክራሲዎችና ራስን ብቻ የሚያራምዱ የፖለቲካ ምርጫዎች፣ የተሻሻሉ የማስጠንቀቂያ ስርዓቶችና የሀገር ውስጥ መንግስታዊ ያልሆኑ ድርጅቶች ጥረት ቢያደርጉም አንድ ወጥ የሆነ ዓለም አቀፋዊ ምላሽን መግታቱን ቀጥሏል ሲል ሪፖርቱ አመልክቷል። ኦክስፋም እና ሴቭ ዘ ቺልድረን እንዳሉት G7 እና ሌሎች የበለጸጉ ሀገራት ኮቪድን ጨምሮ ለተለያዩ ዓለም አቀፋዊ ቀውሶች ለደሃ ሀገራት የገቡትን ቃል ሳይፈጽሙ ቀርተዋል ብለዋል። የምስራቅ አፍሪካ መንግስታትም ኃላፊነት መውሰድ አለባቸው ያለው ሪፖርቱ መንግስታቱ ምላሻቸውን በማዘግየታቸውና ብዙ ጊዜ በሀገራቸው የሚፈጠረውን የቀውስ መጠን አምነው ለመቀበል ፈቃደኞች አይደሉም ሲል ተችቷል። ወደ መጨረሻ የምናገኘው መረጃ በሳውዲ አረቢያ የነበሩት ከ22600 በላይ ኢትዮጵያውያን ዜጎች ወደ ሀገራቸው እንደተመለሱ ተነገረ። ካለፈው መጋቢት ወር መጨረሻ ጀምሮ ከ22600 በላይ ዜጎችን ከሳውዲ አረቢያ መመለሱን የኢትዮጵያ ሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙትን ከ100,000 በላይ ኢትዮጵያውያንን ወደ ሀገራቸው ለመመለስ መታቀዱ የሚታወስ ነው። ከተለያዩ ኤጀንሲዎች የተውጣጡ ብሔራዊ ኮሚቴ ባለፈው መጋቢት ወር መጨረሻ ላይ የተጀመረውን ወደ ሀገራቸው የመመለሱን ሂደት ሲያመቻቹም ቆይተዋል። በዚህ መልኩ በየሳምንቱ ለሶስት ቀናት በቀን ሶስት በረራዎችን በማድረግ ዜጎቹን ወደ ሀገራቸው እየመለሰም ይገኛል። በሳውዲ አረቢያ በሚገኙ ማረሚያ ቤቶችና ማቆያ ጣቢያዎች በአስከፊ ሁኔታ ውስጥ የነበሩ ከ22600 በላይ ኢትዮጵያውያን እስካሁን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከሚኒስተሩ የተገኘ መረጃ እንደሚያመላክተው ከስደት ተመላሾችን በየክልላቸው በዘላቂነት ለማቋቋም ጥረት ይደረጋልም ተብሏል። የዓለም አቀፍ ስደተኞች ድርጅት IOM ከኢትዮጵያ መንግስት ጋር በቅርበት እየሰራ መሆኑን ጠቁሟል። መንግስት ከስደት ተመላሾችን ተቀብሎ ወደ የአካባቢያቸው ለመላክና ለማቋቋም የሚያደርገውን ጥረት ለማገዝ IOM 11 ሚሊዮን ዶላር ጠይቋል። በአሁን ጊዜ ወደ 750,000 የሚጠጉ ኢትዮጵያውያን በሳውዲ አረቢያ እንደሚኖሩ ይገመታል። 450,000 የሚጠጉት ደግሞ መደበኛ ባልሆነ መንገድ ወደ ሀገሪቱ እንደተመለሱ ታውቋል። በመጨረሻም የምናገኘው የትግራይ ክልል በጦርነቱ የተማረኩ ከ4,000 በላይ የመከላከያ ሰራዊት አባላትን በምህረት እንዲለቀቁ መወሰኑን አስታወቀ። የክልሉ ሚዲያዎች እንደዘገቡት የትግራይ ምርኮኞች ማዕከል አስተባባሪ የሆኑት አቶ ብርሃን ከበደ እነዚህ በትግራይ ህዝብና መንግስት ምህረት የተደረገላቸው ምርኮኞች ወደ ቤተሰቦቻቸው እና ወደ የመጡበት አካባቢያቸው ይመለሳሉ ማለታቸውም ተገልጿል። እነዚህ ምርኮኞች በዋናነት የፈጸሙት ወንጀል በሚገባ ተጣርቶ ተመርምሮና ታይቶ አብዛኛዎቹ በቅርብ ከትግራይ ውጭ ባሉ አካባቢዎች የተማረኩና በ2013 እና በ2014 ዓ.ም ወደ ውትድርናው የተቀላቀሉ ናቸው ሲል ዘገባው ገልጿል። በተጨማሪም ወደ ትግራይ በገቡበት ወቅት በነበራቸው የወንጀል ተሳትፎ ታይቶ ተጣርቶ የተመለመሉ መሆናቸውን ክልሉ ገልጿል። እንግዲህ የተከበራችሁ የኦሮሚያ 11 ተመልካቾች ለዛሬ የነበሩን የሰሞነኛ መረጃዎች እነኚህ ነበሩ። መረጃዎችን ወደ እናንተ በማድረስ እኔ ሮብዴ ሰብስብ በካሜራና ኤዲቲንግ ኢፋ አሚን አብሮኝ ነበር። ከቀሪ የኦሮሚያ 11 ዝግጅቶች ጋር መልካም ቆይታ። ሰላም።